በእስራኤል ጥቃት የሞቱ ሊባኖሳውያን ቁጥር ከ2000 ማለፉን የሊባኖስ ጤና ሚኒስቴር አስታውቋል። በእስራኤልና በሊባኖሱ ሂዝቦላ መካከል የነበረው ግጭት እየተካረረ መጥቶ አሁን ላይ ወደ ሙሉ ጦርነት ተሸጋግሯል። ተባብሶ በቀጠለው የሂዝቦላና እስራኤል ጦርነት ከእስራኤል የአየር ድብደባ በተጨማሪ የፊት ለፊት የምድር ላይ ውጊያም ቀጥሏል። እስራኤል ላለፉት ሳምንታት በደቡባዊ ሊባኖስ ላይ ቦምብ ስታዘንብ ነበር። አሁን ደግሞ ውስን ኢላማውንና አላማውን የለየ የእግረኛ ጦርነት ዘመቻ ቀጥላለች። መሪው የተገደለበት ሂዝቦላ አጣብቂኝ ውስጥ ይገኛል። ይሁንና አሁንም ሂዝቦላ ተዳከመ እንጂ ጨርሶ አልተደመሰሰም። አሁንም ሮኬቶችን ወደ እስራኤል ያስወነጭፋል። በርካታ ኮማንደሮቹ ተለቅሞ የተገደሉበት ድርጅት አለሞት ባይ ተጋዳይ የሆነ ይመስላል። የእስራኤል መከላከያ ሚኒስቴር ባወጣው መግለጫ ወደ ሊባኖስ እግረኛ ሰራዊት ዘመቻ መክፈቱን ይፋ አድርጓል። ይህ ሲጠበቅ የነበረ ነው። ይሁንና ዘመቻው መላው ሊባኖስን የሚያካልል አይሆንም። ድንበር አካባቢ የሚገኙ በይበልጥ በሂዝቦላ ቁጥጥር ስር የነበሩ አካባቢዎችን የማጽዳት ስራ ይሰራል ነው ያለው። መከላከያ ዘመቻውን መጀመሩን ከመግለጹ አስቀድሞ በርካታ ታንከኛ ሰራዊት በድንበር ተሰልፎ ሲጠባበቅ ታይቷል። የዘመቻው ዓላማ በድንበር አካባቢ ከጦርነት ቀጠላ ውጪ የሆኑ አካባቢዎችን መፍጠር ነው። ከዚያ በኋላ በሰሜን እስራኤል የተፈናቀሉ 60,000 የሚጠጉ ነዋሪዎችን ወደ ቀያቸው መመለስ ነው። እነዚህ ዜጎች ለአንድ ዓመት ያህል ወደ ሌላ ስፍራ እንዲሄዱ ተደርጎ ነው የቆዩት። የአሜሪካ መገናኛ ብዙሃን እንደዘገቡት የተወሰኑ የእስራኤል ኮማንዶዎች ወደ ደቡባዊ ሊባኖስ ገብተው አንዳንድ የማጽዳት ስራዎችን አከናውነዋል። የሂዝቦላ ምክትል መሪ ናኢም ቃሳም ሰኞ ዕለት ንግግር አድርገዋል። ድርጅታቸው አሁንም በእስራኤል ላይ እያደረገ ያለው የሮኬት የድሮንና የሚሳይል ጥቃት ከአቅማችን በጣም ትንሹ ነው ብለዋል። እስራኤል የእግረኛ ታንክና ጦሯን ስታስገባ ድሉ የኛ ይሆናል ሲሉም ፎክረዋል። ሂዝቦላ አሁንም በሺዎች የሚቆጠሩ ተዋጊዎች አሉት። ብዙዎቹ በሶሪያ የእርስ በርስ ጦርነት ውስጥ የተዋጉና ልምድ ያላቸው ናቸው። በጦር መሳሪያ ደረጃ አሁንም ሂዝቦላ የርቀት ተወንጫፊ ሚሳይሎች አሉት። ቴል አቪቭ መድረስ ይችላሉ። የቢቢሲ የደህንነት ጉዳዮች ተንታኝ ፍራንክ ጋርድነር ሂዝቦላ እነዚህ መሳሪያዎች ሳይወድሙበት በፊት ጥቅም ላይ ሊያውላቸው ይችላል፣ ነገር ግን ይህንን ካደረገ ከእስራኤል አጸፋው የከፋ ይሆንበታል። የሂዝቦላ መሪ የነስረላ መገደል ኢራን በቀጠናው በፈጠረችው ተከታታይ ቀለበት እንዲሰበርባት ምክንያት ሆኗል። ይህ ቀለበት ሶሪያን፣ ሂዝቦላንና የየመን ሁቲን የሚጨምር ነበር። ኢትዮጵያውያን በጸሎት እንዲያስቡን እንጂ መንግስት የሚረዳን አይመስለኝም። በሊባኖስ የሚኖሩ ኢትዮጵያውያን
ኢትዮጵያውያን ህይወታቸውን እንዴት እየመሩ ይሆን? የሀገሪቱ መዲና በሆነችው ቤይሩትን ጨምሮ በሌሎች አካባቢዎች የሚኖሩ ኢትዮጵያውያን በምን ሁኔታ ውስጥ ይገኛሉ? አብራችሁን ቆዩ። ኢትዮጵያውያን ከሚኖርባቸው የመካከለኛ ምስራቅ ሀገራት መካከል አንዷ የሆነችው ሊባኖስ ዋና ከተማዋ ቤይሩትን ጨምሮ ሌሎች የሀገሪቱ አካባቢዎች በእስራኤል የአየር ላይ ጥቃት ሰለባ ሆነዋል። ይህን ተከትሎ በሊባኖስ የሚኖሩ ከ30 ሺህ በላይ ኢትዮጵያውያን ዜጎች ከቀሪው የሀገሪቱ ዜጎች ጋር የደህንነት ስጋት ውስጥ ወድቀዋል። ለደህንነቷ በመስጋት ስሟ እንዳይጠቀስ የፈለገች አንዲት ኢትዮጵያዊ እንዳለችን ከሆነ ነበለት በሚባል ቦታ ትኖር እንደነበር ተናግራለች። በአካባቢው ተከታታይ የእስራኤል የአየር ላይ ጥቃቶች መፈጸማቸውን ተከትሎ ወደ ቤይሩት ከአሰሪዎቿ ጋር በመሆን ከተሰደደች ሳምንታት ተቆጥረዋል። ራሴንና ቤተሰቦቼን ለመርዳት ወደ ሊባኖስ ከመጣሁ 8 ዓመት ሆኖኛል። ከሳምንታት በፊት የጎረቤታችን ቤት በአየር ሲመታ ሁላችንን ፈርተን ወደ ቤይሩት መጣን የምትለው ይቺ አስተያየት ሰጪ ሁኔታው እጅግ በጣም ያስፈራል ብላለች። አሁን ቤይሩት ሰላም መስሎን ነበር የመጣ ነው። ሆቴል ውስጥ ነው ከአሰሪዎቿ ጋር ተጠልለን ያለ ነው። አሰሪዎቼ ሆቴል ውስጥ ለረጅም ጊዜ የሚያቆየን ገንዘብ የለም ሲሉ ሰምቻለሁ። ቀጥሎ ምን እንደሚሆን አላውቅም ስትል ትናገራለች። ቤይሩት ያለው የኢትዮጵያ ኤምባሲ ተመዝገቡ ማለቱን ሰምቻለሁ። ስንደውል ስልክ አያነሱም። ከዚያ ፊት ችግር ገጥሟቸው የተመዘገቡትም ሲረዱ አላየውም። ወደ ሀገሬም መመለስ አልፈልግም ብላለች። በቤይሩት በአሰሪዎቿ ቤት እየኖረች መሆኗን የተናገረችው ሌላኛዋ አስተያየት ሰጪ ያለሁት በቤይሩት ባለ አንድ የመኖሪያ መንደር ውስጥ ነው። በህንፃው ላይ ማን እንዳለ አይታወቅም። እስራኤሎቹ ታጣቂዎች አሉ ብለው ካመኑ ሙሉ በሙሉ ህንፃውን ይመቱታል። ያለው ነገር እጅግ አስፈሪ ነው ስትል ተናግራለች። ጦርነቱ ካለባቸው ደቡባዊ ሊባኖስ አካባቢ ተቀጥረው ይሰሩ የነበሩ ኢትዮጵያውያን ወደ ቤይሩት መጥተዋል። ህጋዊ ሆነን እየሰራን ያለ ነው። የቻለውን ያህል ገንዘብ እያዋጣን የተራዳን ነው። ግን ቀጥሎ ምን እንደሚፈጠር አናውቅም። ከአሰሪዎቿ ጋር ሳይዳ ከሚባል ቦታ ተፈናቅላ በቤይሩት ባለ አንድ ትምህርት ቤት ውስጥ ተጠልላ የኖረች መሆኗን የተናገረችው ሌላኛው ኢትዮጵያዊ በበኩሏ የሊባኖስ መንግስት ሳዳላ ለሁላችን ድጋፍ እያደረገ መሆኑን ተናግራለች። አብዛኛው ኢትዮጵያዊ ህጋዊ ሆነው እየሰሩ ባለመሆናቸው ጎዳና ላይ የወደቁ ኢትዮጵያውያን ቁጥር ቀላል እንዳልሆነና የሚረዳቸውም እንዳጡ አክላለች። የኢትዮጵያ መንግስት ቤይሩት ባለው ቆንጽላ ጽፈት ቤት በኩል ተመዝገቡ የሚል ማስታወቂያ ቢያወጣም የስሙላ እንጂ የእውነት ለመርዳት አይመስለኝም ብላኛለች። ከዚህ በፊት ለአመታት በአሰሪዎቻቸው ገንዘብ ያልተከፈላቸው ኢትዮጵያውያን ተመዝገቡ ተብለው ተመዝግበው መጠለያም ሰጥቷቸው ነበር። አሁን ድረስ እየተንገላቱ ያለችው ይቺ አስተያየት ሰጪ የሚሻለው ኢትዮጵያውያን በጸሎት ቢያግዙን ነው፣ መንግስት ይረዳናል የሚል ተስፋ የለኝም ብላለች።
የውጭ ጉዳይ ሚኒስቴር የቤሩት ቆንጽላ ጽፈት ቤት ከሶስት ቀናት በፊት በተለይም በደቡባዊና ምስራቃዊ ሊባኖስ ያለው የደህንነት ሁኔታ እየተባባሰ መምጣቱን ገልጾ ኢትዮጵያውያን ራሳቸውን ከአደጋ እንዲጠብቁ ማሳሰቡ አይዘነጋም። ከዚህ በተጨማሪም ኢትዮጵያውያን የጥቃት ኢላማ ሊሆኑ ይችላሉ ተብሎ ከሚታሰቡ ቦታዎች ራሳቸውን እንዲያርቁ ሁኔታው እየተባባሰ ከሄደ በቀጣይ ሊወሰዱ የሚችሉ እርምጃዎችን መረጃዎችን እንዲካተሉና በቤሩት ባለው የቆንጽላ አድራሻ እንዲመዘገቡም ጥሪ አቅርቧል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ባሳለፍነው ሳምንት በሰጡት ጋዜጣዊ መግለጫ በሊባኖስ ያሉ ኢትዮጵያውያን ቤሩት ባለን ቆንጽላ ጽሕፈት ቤት በኩል በዋናው መስሪያ ቤት በኩል ድጋፍ እንደሚደረግ መናገራቸው አይዘነጋም።